ከብር 200 ጀምሮ ሲቆጥቡ ባለ 2 መኝታ ያፓርታማ ቤትን ጨምሮ አይነተ ብዙ አጓጉሽ ልማቶችን ባለ ድል የሚያደርጉት የጣቁጥሮች በእጅ ስልኮ ወዲያውኑ ይደርሶታል። አቢሲኒያ ይሁን ምርጫ። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን። ይህ በሀገሬ ቴሌቪዥን ዘወትር እሁድ ማታ 2 ሰዓት የሚተላለፈው የተምሳሌት መርሃ ግብራችን ነው። ዛሬ መምህርና ደራሲ ጋሽ አለማየሁ ዘውዴን ነው እንግዳ አድርጌ ያመጣሁላችሁ። ብዙ ቁም ነገሮችን እንደምንማር ተስፋ አደርጋለሁ። ጋሽ እንኳን ደህና መጡ። እንኳን ደህና ቆያችሁኝ። አመሰግናለሁ። መልካም። እንግዲህ እንደማውቀው ወይም እንደሰማሁት ከሆነ 45 ዓመት ነው በመምህርነት ሙያ ያገለገሉት። ረጅም ጊዜ ነው። በልጅነቱት መምህር ሆናለሁ የሚል ህልም ነበረዎት? አዎ መምህር ሆናለሁ የሚል ህልም ነበረኝ ማለት እችላለሁ። ለምንድን ነው ወደ ትምህርት ራሱ የመማር እድል ያገኘሁት በጣም ባስጨናቂ ሁኔታዎች ስለነበረ። የት ነው የተወለዱት? የት ነው ያደጉት? ወልደቴ ወደ ደቡብ ኢትዮጵያ ነው። ወደዛ ነው የልጅነት ጊዜን ያሳለፍኩት እና እዛ ለመማር የሚያመች ሁኔታዎች አልነበሩም እና ለመማር የሚያነሳሳ አንድ አጋጣሚ ለዛሬ ፕሮግራም የማይሆን ነው፣ ግን በዚያን ጊዜ መማር እድሉን በር እንዳገኘሁኝ የገጠሙ ሁኔታዎች በዚያን ጊዜ ምናልባት መምህርነትን እንደወድ ሳደረጉኝ አልቀሩም። ምን ገጠሙት እስቲ ያስታውሳል? ለመማር አለመቻሌ በዚያን ጊዜ አንድ ነገር ነበር። ከዛም በኋላ ወደ ትምህርት ቤት ከገባሁ በኋላ የነበረው በተለይ ዘመናዊ ትምህርት ቤት ከገባሁ በኋላ የመጀመሪያ ያው የቤተ ክህነት ትምህርት ነበር ነካካሁት እና የትምህርት አሰጣጥም ወደ መምህርነት እንድንሳብ ትንሽ ይጭሩ ነበረ ማለት እችላለሁ። ይጭሩ ነበረ። መምህራኑ ተሰጥቶ ያስተምሩ እንደነበረ ልጆቻቸውን ወደውና አፍቅረው ያስተምሩ እንደነበረ እናይ ነበረና እነሱ ለመምሰል የምናደርገው ጥረት ያኔ መምህር ለመሆን እንዳሳስበኝ አስባለሁኝ። ፍላጎቱ በኋላ እየተገለጠ መጥቷልና። 44 ዓመት 45 ዓመት የሚገርም ረጅም ጊዜ ነው የመምህርነት ጉዞ። እንደው መምህር ለርሶ ምን ማለት ነው? በነገራችን ላይ አሁን ሳስበው 44ቱ ቀጥታ መንግስት ጋር መምህርነት ተቀጥሮ የሰራሁበት ነው። አንድ ሁለት አመትም ከመምህርነት ጋር ተያያዘ እድገት በህብረት የሚባል ነበር። እሱ ከተደመረ 47 አመት ሊሆን ነው። ዘንድሮ ነው ከማስተማር ሙያ በቀጥታ በ2015 ጡረታ ወጣሁ። አሁን ጡረታ የወጣሁትማ 2006 ላይ ነው። በግል ትምህርት ቤቶች ደግሞ አስተምሩ ነበር አይለቅምና። ለእንጀራ ብቻን ሳይሆን ሙያውም ያው። አሁን ስንት አመት ሆኖት? አሁን ታሳስ ሚያጣ 69ኛ አመት ይዛለሁ። መልካም። ረጅሙን አመት ከድሜዎት በመምህርነት ነው እያገለገሉ የኖሩትና መምህር ማለት ለርሶ ምን ማለት ነው? በእርግጥ በኋላ ምን መጣበታለን መምህሩ የሚል መጽሐፍ አሳተመዋል፣ ግን እንደው በዚህ መልኩ ነው የምገልጸው መምህርነትን ብለው የሚሉት ካለ? መምህርነትን ባጭሩ መግለጽ ካስፈለገ በዚህ አሁን በኋላ እናጋገርበታለን ባልሹ ከፊታችን አሁን የሚመረቀው ጻፍ አለ በሚቀጥለው ሳምንት እሱ ላይ ባጭሩ የተቀመጠውን ጨምቄ ማስቀመጥ ይችላል። እሺ። መምህርነት ጥሪ ነው። ጥሪ ነው። ማንም መምህር ልሁን ብሎ የሚሆን አይመስለኝም። ከሆነም የሚያዋጣ አይመስለኝም ካልተጠራ። መምህርነት ጥሪ ነው። የመጀመሪያ ነገር ተጠርቶ ነው እና ማንኛውም ሙያ ጥሪ ይመስለኛል። እና ማንኛውም ተልእኮ መምህርነት በተለይ ደግሞ ጥሪ ነው ብዬ ነው የማስበው። መምህርነት ኃላፊነት ነው ከጥሪ የተነሳ። መምህርነት ፍቅር ነው። መምህርነት ባለ አደራነት ነው። ባለ አደራነት ኃላፊነት እና ፍቅር ነው መምህርነት። ያ የሚመጣው እነዚህ ነገሮችን የሚይዘው ጥሪ ሲኖር ነው። መምህር ሆኖ መጠራት አለበት። መምህር ሆኖ ለመዝለቅ ፍቅሩም እንዲኖረው ባለ አደራነቱንም እንዲቀበል
ኃላፊነትም ተሸክሞ እንዲዘልቅ ጥሪ እንዲኖር ያስፈልጋልና መምህርነት ጥሪ ነው ለኔ። እንግዲህ አሁን ስለ መምህርነት ካነሰን ይሄን ያህል አመት ሲያገለግሉ መምህር ብዙ የመንግስት ለውጦችም ተደርገዋል። የህብረተሰቡ መስተሳሰብ ለውጥ አለ። እንደውም መጽሐፎት ላይ ያየሁት እኔ የማውቀው መምህርነት በቀድሞ ጊዜ በጣም የተከበረ ሙያ ነው። ለማጨትም ሴቶችን ለማጨት ወንድ መምህራን ሴቶችን ለማጨትም መምህር ካገባች እንደ ትልቅ ነገር ነው። መምህር ከጠየቃት ቤተሰቧም እንደ ትልቅ ነገር ነው የሚያዩት። ከጊዜ በኋላ ደግሞ የሄደ የሆነ ያስተሳሰብ ለውጥ አለ። መምህር ሲባል አሁን ደግሞ ብዙም እንደዚህ አይነት ብቻ አመለካከት አለና እዚህ ላይ እርሱ የሚሉት ነገር ምንድነው? እንደውም ከመጻፎት ላይ ትንሽ ወሰድ አድርገን ብናሳይ ጥሩ ነው። እርሱም ስለጠቀሱት የዛሬን አያድርገውና ቀድሞ መምህር በሁሉም ፊት ይታይና ይከበር ይፈልግም ነበር። በኑሮ ደረጃ የመጀመሪያው ባናኗርም ምሳሌው እሱ ነበር። ምግቡና መጠጡ ልብሱና ጌጡ ስራውና ፍሬው ምርጥ ነበሩ። ተቀኝቶለታልም ተዘፍኖለታልም። መኮንኑ መጣ ኮራ ጀነን ብሎ፣ አገር ገዢው መጣ ኮራ ጀነን ብሎ፣ ለብሶና አጊጦ አስተማሪ መስሉ። ምን ነው ባደረገኝ ጥበብ ኩታሰሪ፣ አምላክ እንዳደለው እንደዚህ አስተማሪ። የኛ ሙሽራ ጥበብ ሰሪ ወሰዳት አስተማሪ። ቀድም ያነሳነው ነገር ነውና እርሱም ብለውታል። ለዛው ቀጠል አድርገው ዛሬም ክብራችንን መመለስ ስማችንን ስማችን መሞገስና ስራችን መወደስ አለበት እጅ አንሰጥም ብለዋል። ይሄ እንግዲህ ተመልካቾቻችን መምህሩ የተሰኘው በልብ ወለድ መልክ የቀረበው በደራሲና መምህር በአለማየሁ ዘውዴ ተስፋዬ የተጻፈ ነው። ገበያ ላይ እንግዲህ አሁን በቅርብ ወጥቷል አይደል? ከጥቅምት 19 በኋላ ጥቅምት 20 ላይ ወላ ጥቅምት 19 ይመረቃል። ጥቅምት 20 ላይ ደግሞ ገበያ ላይ ይውላል። ስለዚህ እንግዲህ የገዛችሁ መምህሩ የተሰኘውን መጽሐፍ ስለ መምህርነት የበለጠ እውቀት የምታገኙበት ነው ብለን ተስፋ እናደርጋለን። ስለዚህ ይሄንንም ጠቅሰውታል። ይሄን ነገር እርሱም በደንብ ተሰምቶታል ማለት ነው። የመምህርነት ክብር ከጊዜ ወደ ጊዜ በማህበረሰባችን የሆነ ለውጥ እንዳለ እስቲ ስለሱ የሚሉን ነገር ካለ። አዎ፣ ሰው ትምህርት ይላል፣ አገር ለውጥ ይላል፣ ለውጥ ይፈልጋል። በግሉ ለውጥ ይፈልጋል፣ በትውልዱ ላይ ለውጥ ይፈልጋል። ለውጥ ደግሞ በትምህርት መሳሪያነት የሚመጣ ነው። እሱንም ይናገረዋል። ማድረጉ ላይ ሁላችንም ጥያቄ ያለን እንጂ በትምህርት መሳሪያነት የለውጥ መሳሪያ ትምህርት እንደሆነ፣ የመሻሻል መሳሪያ ትምህርት እንደሆነ ያውቃል፣ ይናገራል። ያ ደግሞ መሳሪያው እጁ ያለው መምህር ላይ ነው ያንን መሳሪያ የሚሰራው። አሁን ይሄ ካሜራዎች በዙሪያችን የተደቀኑት እኔና አንቺ እየተቀረጽን ነው ያለ ነው። እንግዲህ እነዚህ ባለሙያዎች እጅ ነው ያለው ይሄ መሳሪያ። ይሄን መሳሪያ እንዲሰራ ወደ ለውጥ እንዲያመጣ እነዚህ ባለሙያዎች መያዝ አለባቸው፣ መከበር አለባቸው። እነሱ ላይ ነው መስራት የሚያስፈልገውና ለነሱ ክብር መስጠት። በተለይ ለውጥ መሳሪያ ከሆነ ለውጥ ከፈለግን ትምህርት ከፈለግን መምህሩን ነው መያዝ ያለብን። መምህሩን ከመያዝ አንዱ መምህሩን ማክበር። እነዚህ ባለፍናቸው ስርዓተ መንግስታት ጊዜ የመምህር ክብርና የመምህርነት ሙያ ክብር ይለያያሉ ስርዓተ ማህበሮች። እዚህ አሁን ባነበብሽው ክፍልና ይሄ ገጸ ባህሪ የሁለት ስርዓተ ማህበሮች ተካፋይ ነው እና እሱ የቀደመውን ይናገራል። የቀደመው ክብር ነበረው ይላል። የሁለት ስርዓተ ማህበሮች ማለት በአጼ ኃይለስላሴ ዘመነ መንግስት ስርዓተ ማህበር የመንግስት ስርዓተ ማህበር ነው። ኃይለስላሴ ዘመነ ደርግ፣ በኋላም ደግሞ አሁን ይሄ ዘመነ ኢህአዴግ የምንለው ሶስት መንግስታት። እነዚህ ሶስት መንግስታት ጊዜ የነበረውን ጊዜ የሚያሳይ ነው ይሄ መጽሐፍ? ይሄ መጽሐፍ አይደለም። ይሄ መጽሐፍ የመጀመሪያውን ዘመነ ኃይለ ስላሴን ነካ ያደርገዋል። አሁን ክብር የሚለው ስለዛ ነው። በተለይ እውነት ነው። በተለይ በመምህር በኩል ክብር ነበረው። እኛ ተማሪዎች ነበር ነው ያኔ መምህሮቻችን በጣም ክቡራን ነበሩ። ራሳቸውን ያከበሩ፣ ህብረተሰቡ ያከበራቸው፣ ተማሪዎቻቸው የሚያከብሯቸው። መምህራን በሚሄዱበት መንገድ የሚሄድ የለም።
አልነበረም በዚህ በኩል ወብር መጣ ተቋርጦ ተሸሽቶ ተደብቆ ምንከደው በፍርሃት አይመስለኝም ከማክበር የተነሳ ነውና አምር በተገኘበት ቦታ ካልጠራ ካልተጋበዘ በቀር የለም እንዲያውም እኛ ተማሪዎች ሆነን እንኳን ሌላ ህብረተሰብና ተማሪ ቀርቶ ሌሎች ባለስልጣኖች እንኳን መምራን የሚገቡባቸው መዝናኛ ቦታዎች ላይ ለከመግባት ይታቀው ነበር ታቀው ነበርና ይሄንን ያክል በጣም ክብር ነበርውና ህብረተሰቡም በሰነቃሉ በሌላም ለመምህር ይቀኛል አሁን ቆንጨብ ተደርጎ እዚህ መጽሐፍ ላይ እንደቀረበው ማለት ነው አገር ገዡ መጣ ኮራ ጀነን ብሎ መኮንኑ መጣ ኮራ ጀነን ብሎ አስተማሪ መስሎ ነው እንጂ ሆኖ አይደለም እንደውም መስሎ ነው የክብርም ሆነ የግርማ ሞገስ ጣሪያው መምህርነት ነው እሱ ለማምሰል ሞክሯልና ከፍተኛው ቦታ የመምህር ነበር ለማለት ነው ያሰነቃል ማለት ነው ይሄን ያህል ክብር ነበረው በኋላ ደግሞ ያ ክብር እየወረደ መጣል አሁን ደግሞ ያው እንደምናየው እንደው ምክንያቱ ግን ምን ይመስላል ምክንያቱም እንግዲህ ያው ተጽዕኖቹ የማህበረሰብ እድገት የሚመስሉ ውድቀቶች ናቸው ይሄ ነው የማስበው እድገት የሚመስሉ ውድቀቶች ናቸው ያስባለሁ እድገት ቃል ሆነና ተግባር ላይ ቀርቶ መከባበር አገራችን ማህበራዊና ባህላዊ እሴቶቻችን በተለይ እየተጣሉ ይነገራሉ ግን አይተገበሩም እየተጣሉ መጥተዋል በዚያን ይሄ መጽሐፍ የተጻፈበት መቼት ላይ የነበረው ዘመነ ደርግ ላይ ብዙ በለውጥስም ብዙ ነገሮች ተበላሽቷል ማለት ይቻላል አሁንም እንዳለው ማለት ነውና ዘመቻ ተደርጓል እና መምህርነትም ሙያውም እንዲወድቅ ተደርጓልና ያ ነው ዋናው ነገር በአሁን ሲያነሱ በደርግ ስርዓት ሲመጣና በለውጥ ምክንያት ብዙ ነገሮች ተለውጠዋል ብሏል ትምርትን በማስፋፋት ስናየው የደርግ ጊዜ መሰረተ ትምርትም እርሶ ወጣት ሆኖ የዘመቱበት እድገት በህብረት ዘመቻንም ስናይ ብዙ እንደው ትምርት ላይ ትኩረት የተደረገበት ዘመን አይደለም ወይ ምናልባት ይሄ ምክንያት ነው እንዴት ነው አጥሩ ነው በዛ አንጻር ሲታይ እኮ እኛ ባህላችንም ይሁን አስተሳሰባችን አንድ ነገር እንስንሰራ ሌላ ነገር በጎን እናበላሻለን እኛ እስከዛሬም ድረስ ማለት ነው በግልም በቡድንም በሰፊው ማህበረሰብ ጉዳያችን ስናይ አንድ ነገራችን ስንሰራ በሌላ ነገር አንጠብቅም ነባራዊውን ነገር አንጠብቅም በጥንቃቄ አንሰራ ይሄንን በሚሄድበት ጊዜ ይሄ ነገር ይበላሽብኛል ብለን ጥንቃቄ አናረግምና ለያዝነው ነገር ብቻ ስንል ሌላው ይፈርስብናል ነው ደርግም ለውጡ በጣም ጥሩ ለውጥ ነው የለውጡ አላማ ሌላው ነገር ምኑ ሌላ ነው ደርግ ሰፊ ህዝብ ነው የደርግ መሪ ሰፊ ህዝብ ነው ብዙሃን ነው የብዙሃን ጥቅም የብዙሃን መብት የብዙሃን እንደውም ሰፊ ህዝብ ነው የሚለውና ይሄ በጣም ጥሩ ነው በጣም ጥሩ ነው የሰፊ ህዝብ ጥቅም የሰፊ ህዝብ መብት የሰፊ ህዝብ ምናምን ጥሩ ነው ያ ሲባል ደግሞ ሌላ ደግሞ ለዛ ሲባል ያ ሊሆን የሚችለው በምንድን ነው ይሄም ተጠብቆ ሲኬድ ነውና ክብሩ መምህሩ ክብር ተነዷል በዛ ምክንያትና ያልተጠበቀ ነው ጎን ለጎን አልተጠበቀምና ተጠሏል ከስልጣና ጀምሮ ከምርጫ ጀምሮ ከመምህራኑ ምልመላ ጀምሮ ከስልጣና ጀምሮ እስከ ስምሪ ድረስ እስከ መምህሩ ኑሮ ክብካቤ ድረስ ብዙ ነገር አልተደረገም ምንም ነገር አልተደረገም አንድ ነገር ለማድረግ ኢትዮጵያውያን ይስሩት በሚል የውጭ መምህራን ነበሩ እነሱ ለማስወጣት በተደረገው ነገር ምርጫው ራሱና ስልጣናው ባልነበረው ሁኔታ ነው የነበረው ያ ደግሞ በትምርቱ ላይ ጥራት ላይ ያወጣው ተጽዕኖ ነበር ስልጣናም ያልነበረ ብዙ ነገር ሳይከድ ነው የተሰማራው ያም ብዙ ነገር ነበር ለሱም የሚገባው ጥቅም እና ምቾት ስላልነበረ ብዙ ነገር ነበርና አልተጠበቀም አንድ ነገር ብቻ ይንታለምና ያ ላይ ርብርብ ስለሚደረግ ሁሉ ጊዜ በየዘመኑ ከጎን ላይ ሊያበላሽ የሚችል ነገር ባለማስተዋል ስለሚል ያ ነው ያበላሽ የሚመስለኝ ነው ከዛ ደግሞ ያለ እየቀጠለ ሄደ
አሁንም ቢባል ምንድነው ማለት ይችላልና ሁሉ ጊዜ የሚከተል ይሆን ከዚህ በኋላ እንጃ ይመስለኛል እና አሁንም እንደዛው ነው ይሄደ ያለው በብዙ አንጻሮች ይሰራል አንድ ነገር ይታለማል አዲስ ነገር ይመጣል ሌላው ነገር ይበላሻል አዎ አይ ይሄ የመምህርነት የክብሩ ደረጃ ዝቅ ያለ መምጣቱ ይሄንን ማህበረሰቡ መለማመዱ ከደርግ በኋላም ደሞ ቀጠለ አዎ ባህላችን ራሱ እኮ መከባበር ቀረ መከባበር እኮ የሚባል ነገር ቀረ ሰውን ማክበር ማለት ሰውን ማምለክ ነው ተብሎ ተወሰደ ያኔ መምህርንም ማክበር ማለትም እንደዛ ነው ለመምህር መነሳትም ተገቢ አይደለም እስከ ማለት ነገሮችም ውይይቶችም ንግግሮችም ክርክሮችም ነገሮችም መጡ ከዚህ ቀስ በቀስ እነዚህ ያሉ ድምሮች ናቸው ክብሩን እየሸረሸሩ የመጡት ማለት ይችላል ስልጣኔ በሚመስል ነገር ብሏል እንግዲህ እርሶ በተወለዱበት ሀገር አንደኛ ደረጃ ትምህርት ቤት ገቡ የመማር እድልን አገኙ ተማሩ ከዛስ በኋላ ወዴት ሄዱ ወዴት ቀጠሉ አዎ ተማርኩኝ በተለይ ሁለተኛ ደረጃ ላይ በመدرسበት ጊዜ ያሳሰብና የህይወት አቅጣጫ ለውጦች መጥቶ ያዛን ጊዜ ነው እና ኮርሶች ይመጣሉኛ ሁለተኛ ደረጃ ቀጠራ ቅጥር የሚመጣ የነበረው ትምርት ቤት ነው ድሮ ምልመላ የመምራን ምልመላ የባህራይ ለአየራይ ለሌላ የሌላ ትምርት ቤት ገና ሁለተኛ ደረጃ ተማሪ ስትሆኑ ነው አይ የተማርን ዘ መጥቶ ነው የሚመለመለውና እዛ ትምርት ቤቶች ደግሞ ጥሩ ጥሩ ተማሪዎች ማትሪክ እንዲቀበሉና ትምርት ቤቱን እንዲያስጠሩ ስለሚፈልጉ እነሱም ያቀባሉ ወደ ሌላ እድል እንዳትሄዱ ትምርታችሁ ሁለተኛ ደግሞ መምህራን ጋር የሚሄዱም ብዙ ሰው የለም ስለዚህ አየር ኃይል ሂድ እንደዛ ሂድ ወደዛ ሂድ የሚባል ነበርና አድፍጬ ነበር እና መምህራነት ሙያ አስረኛ ፍል ያለው የመምህራን ማሰልጠኛ ምልመላ መጣና እዛ ተመዘገብኩ ህልሞትም ስለሆነ አዎ ነበርና ማለት ነው እዛ በቃለ ይገርም አጋባኝና እዛ ተመዘገብኩ እና አትሄድም የሚል ምክር ነበርና አስረኛ ፍል ያለው መምህሮችም ነበሩ ምክንያቶች ነበሯቸው እነሱ ለኔም ለሌላም ብለው አትሄድም ገና ነው ሌላ መቀጠል ትችላለህ የሚል ነገር ስለነበረ አልሰማዋቸውም እና እንቢ ብዬ ወለቅሽ ምንም አርጌ ፈተና ቀረውኩ ፈተና ላይ ያው የመጡ ሰዎች አሳያሳል ጠያቂዎችም ያሳልፉኝ ነው ያለፍኩ መስሎኛል አንድ የሚወድ መምህር ግን እዛ መምህራን ይቀመጡ ስለነበረ ፈተናውን ለመታዘም ማለት ነው ለመታዘምም አስተያየት ለመስጠት ነበረና እኔ ለማስቀረት ብሎና የማይሆን ነገር ስለኔ መጥፎ ነገር ተናገረ he the worst student in the school አለ ሰረዙኝ በቃ ሰዎች አስቸጋሪ ተማሪ ከሆኑ እንዴት መምህር ይሆናል እሺ ሰረዙኝ ቀረው በቃ ማ በማቅረት የመጣውን ችግር አሁን ለዚህ ፕሮግራም አይጠቅምና ቀረው ከዛ ደግሞ ጠብ 12ኛ ፍል ተፈተንኩ 12ኛ አዘኑ ግን ምን ተሰማው ወራሱ እንግዲህ እኮ ነገርኩሽና ያዘኑንም ሌላ የመጣውንም ክስተት አሁን ማናገር አለፍ አይፈልጉ አስቸግራል በጣም ከበድ ያለ ነገር ተፈጠረ አዘኑ ያው ተገምቻለሽ ያው ወጣትነት ገና የጀመርኩበትም ጊዜ ስለሆነ ለማልቀስም መብት ነበረኝ በጣም ነው ያዘንኩት ከማዘን በላይ የሆነ ማለት ነው ከዛም የሆነ በላይ የሆነ ነገር ተፈጽሟልና እንደምንም የ12ኛ ክፍል ደረስኩ 12ኛ ክፍል ምን ተፈጽሟል ግን ምናልባት ተመልካቾቻችን ምን ይሆን ብለው ከሚጨነቁ አይመቸም ካስቀረኝ መምህር ጋራ ጥሩ ግንኙነት አልነበረኝም ከዛ የተወለዱ ደግሞ ሌሎች ነገሮች ይፈጠራሉና ከማዘን የሚያመጣው ነገር ብዙ ነገር አለ 12ኛ ክፍል ደረስኩኝ 12ኛ ክፍል ስደርስ የማለፉ እድል ነበረኝ ላለማለፍ ወሰንኩ ወደ ዩኒቨርሲቲ ላለመግባት ክሪያቲቭ ዩኒቨርሲቲ ከገባው መምህር ላልሆን አንደኛ ነገር
ሁለተኛ ነገር ደግሞ አንድ በጣም አቋራጭ መንገድ ቶሎ ስራ ለመያዝ የሞከርኩበት ወንድሜ ነበር የሚረዳኝ የሚያስተምረኝ ማለት ነው የሚረዳኝ ሳይሆን የሚያስተምረኝ እሱ ነበርና እሱ ደግሞ ብዙ ቤተሰብ ሸክም አለውና እሱ ለማገዝ ቶሎ ለማገዝ ስለፈለኩ ወደ ስራ መሰማራት ይፈልጋል። አዎ ቶሎ አሰማሪ መሆን ፈለኩኝና በዛ ምክንያት ለዓለማለፍ ወሰንኩ። ያ ጭንቀት ተደምሮ እኔም ላይ የጤናም ችግር ተፈጠረ። እና 12ኛ ክፍል ተፈተንኩ። ግን ያ በወሳኔ መሰረት ዩኒቨርሲቲ የማያስገባ ደረጃም ባይሆንም ያው ለዲፕሎማ የሚያስገባ ማለት የግድ ማጣል ፈለኩትም እሱንም መጣ። ማላ እዛ ላይ ያለ መምህርነት መጣ ተመዘገብኩ። ባክ ከሱ ይልቅ ሌላ የሚል ምክሮችም ለማናዎችም ነበሩ። እነሱንም ጋር አሁን ያው የሚያስቀር ነገርም ብዙ አይደለምና እነሱንም መገባ ብየርኩ። እና ይሄ ማለት በደርግ ስርዓት ነው ደርግ ሳይገባ ኃይለስላሴ ጊዜ ያኔ ለታደለ ምን ሰዎች እንቅፋት ሆኑ? ይቅር ለምን ይላሉ መምህርነትን? ያኔ በጣም የተከበረ ሙያ ነው። አንደኛ እኔ ትምርት እንድገፋ ነው። አንድ ወንድሜም ትምርት እንድገፋ ይፈልግ ነበር። መምህሮችም ያስቀሩኝ መምህሮችም ቢሆን ትምርት ስለሚፈልግ እንድናቋርጥ አልፈለጉም መጥቂት ሰዎችና በዛ ነው አንዱ ምክንያትና መምህርነት ጠልቶ አይመስለኝም ግን ትምርት እንድንገፋ ነውና ወንድሜ ደግሞ ማምረነትን የግድ እንደቆረጥ ሲያቅ ባክን በቃ እሱ ወታደር ነበር ፖሊስ መኮንን አባዲና ገባ እኔ ተገባለ በቃ የተሻለ ነው አይ ማምረነት ተሻለ በቃ ሳም የግድ ማምረይር ኩና ይድኩ በቃ የተማሩ ከዛ ማምረነት ባህር ዳር ነው ይርኩት ባህር ዳር ይርኩኝ በዛ ያለው ነው ባህር ዳር ማምራን ትምህርት ኮሌጅ እዛ ነው የገባሁት። አራማ ሰልጠኛ እና ትምህርት ኮሌጅ አንድ ላይ ነበር እዛ ነው የገባሁት። እዛ ያለው ገና ብዙ ሳንሄድ 4 ወር እንደተማርን እርግጥ በህብረት ታወጀ። አሃ ወጣ